አርግዣለሁ። አቃል ምን ብያለሁ? አርግዣለሁ። ትደግሚልኛለሽ? ትደግሚልኛለሽ? እየተጠነቀቅኩ ነው አላልሽኝ? እየተጠነቀቅኩ ነው። እና እኔ እንድውጥልሽ ነው ፈልጊ? አይደለም። ምን ነው ቤት እንደተፈጠረ ግራ ገብቶኛል። ምን ግራ የሚያጋባ ነው? ሆን ብለሽ ነው ይሙላቹ? ስሚ፣ በዚህ ሰዓት አይደለም ሰው ውሻ ቆስ አትፈልጋት አረግዝ። በዚህ ሰዓት አይደለም የሰው የውሻ ቆስ ቢል ይሸጣል። እኔ ነው አጥልሽ? አብሽ፣ የሞት ካንተ ይነጥልሽ። ስለዚህ ይነጥልሽ ነው ከርስሽ ላጥርሽ